እስልምናን መረዳት የዚማን ውስጠ ሚኒስትር መግለጥ የሚለው በዘጠኝ ክፍለ ጊዜ የተከፋፈለ ትምህርት ሁለተኛ ክፍል ነው ይህ ክፍል የዚማን ውል የተመለከተ ነው አጠቃላዩን የዚማ ስርዓት የተቆጣጠረውን የመገዛት ቃል ኪዳን ያብራራል በአረብኛ ዚማ የሚለው ቃል መውቀስ ምስጋና መንፈግ ማለት ነው መራገም ወይንም አንድ ነገር እርባና ቢስ መሆኑን የሚገልጽ ቃል ነው ከመጥፎ ጸባይ ጋር በተያያዘ ነቀፌታን ፈልጎ ማግኘት መፈተሽ ማለት ነው ይህ ቃሉ በመዝገበ ቃላት ውስጥ የተፈታበት መንገድ ነው ዚማ የሚለው ግስ የመጣው ከዚህ ነው የምስጋና ወይንም የሙገሳ ተቃራኒ ነው ስለዚህ ስለ አንድ ሰው በክፉ መናገር ማለት ነው ዚማ የሚለው ቃል የሚያመለክተው ከስተት ወይንም ከነቀፌታ የሚመጣን ተጠያቂነት ነው ባለዳነት አለ ሙስሊም ያልሆኑ ሰዎች በስልምና ስር ሳሉ እንዲጠብቁት የገቡትን ውል ወይንም ቃል ኪዳን የማይጠብቁ ከሆነ የሚያስከትለውን ወቀሳና ተጠያቂነት የሚያመለክት ቃል ነው ስለዚህ እጅ የሰጡ ሰዎች የስምምነቱን ቃል የሚተላለፉ ከሆነ ልቅጣት ተጋላጭ ይሆናሉ ማለት ነው ስለዚህ ዚማ የሚለው ቃል የተጠያቂነት ውል ተብሎ ሊተረጎም ይችላል በተለያዩ ጸሐፊያን የጥበቃ ስምምነት ተብሎ ተጠርቷል ነገር ግን ስርወቃሉ የተጋላጭነት ስምምነት መሆኑን ያሳያል ከመስመሩ የምትወጣ ከሆነ ቅጣት ይከተላል የሚል አይነት ማለት ነው ዚማ ሙስሊም ያልሆኑ ሰዎች አጠቃላይ ለሆነው የሙስሊም ማህበረሰብ መገዛትን ይጨምራል የወል ስምምነት ነው አጠቃላዩ ማህበረሰብ በእነዚህ ሁኔታዎች መሰረት ለመኖር ቃል ይገባል ማለት ነው ስምምነቱ በሙስሊሞች ነው የሚዘጋጀው የስምምነቱን ሁኔታ የሚወስ የሸሪያ ህግ ነው ለመጽሐፉ ሰዎች ብቻ የሚዘጋጅ ስምምነት ነው ስለ መጽሐፉ ሰዎች በሚናገር የቁራን ጥቅስ ላይ የተመሰረተ ነው እነዚህም አይሁዶች እና ክርስቲያኖች ናቸው ኋላ ላይ የዞሮ አስተሮችንና በህንድ የሚኖሩ ሂንዶችንም እንዲያጠቃለል ተደርጓል ነገር ግን ለጣዖት አምላኪዎች ዚማ የለም ስለዚህ እጅ በመስጠት ሃይማኖታችሁን ጠብቁ የሚሉ አማራጭ ለአረብ አምላክ የታውታት አልተሰጠም ሙስሊም መሆን አሊያም መሞት ነበረባቸው ብዙ ጊዜ የአምላኬ የጣወታት አፍሪካውያን በሚገኙባቸው ቦታዎች ላይ ሁለቱ አማራጮች ብቻ ነበሩ የተሰጧቸው ሙስሊም ሆኑ አሊያም ሞትን መረጡ የሚለው ዚማ ለመጽፉ ሰዎች በተለይም ደግሞ ለአይሁዶችና ለክርስቲያኖች ነው በአንድ ወቅት መጽሐፍን የተቀበሉና አሁንም በተወሰነ መልኩ የቅዱስ መጽሐፉን ቅሪት ይዘው የሚገኙ ናቸው ይህም በአንድ ወቅት ነቢያቶቻቸው የተቀበሉት እስላማዊ ጽሁፍ ነበር በሙስሊሞች እምነት መሰረት ኢየሱስ ከእግዚአብሔር የሆነውን ወንጌልን የተቀበለ ሲሆን ሙሴ ደግሞ ቶራን ተቀብሏል ስለዚህ ክርስቲያኖችና አይሁዶች በአንድ ወቅት እስላማዊ መጽሐፍ የነበረ አሁን ግን የተለወጠ መጽሐፍ አላቸው ማለት ነው መሰረታቸው እስላማዊ በመሆኑ ከስልምና ጋር የሆነ አይነት ግንኙነት ስላላቸው የመጽሐፉ ሰዎች ያለው አጠቃላይ እይታ ይህ ነው የሚሰልሙ ሰዎች ወዲያውኑ ከዚማ ደንቦች ነጻ ይደረጋሉ ስለዚህ እስልምናን በመቀበል አሸናፊውን ጎራ መቀላቀል ትችላላችሁ ማለት ነው የዚማ ውል በእስልምና ስር የሚኖሩ ክርስቲያኖችን አይሁዶችንና ሌሎች ህዝቦችን ህጋዊ ማኅበራዊና ፖለቲካዊ ሚና ይወስናል በታሪክ ውስጥ በብዙ ሚሊዮኖች የሚቆጠሩ ህዝቦች ህጋዊ ማቀፍ ሆኗል በቁርአን የሚገኝ የዚማን ውል የሚያመለክት ቁልፍ ጥቅስ ሱራ 929 ነው ይህ በመዲና ውስጥ ከተገለጡት የመጨረሻዎቹ ጥቅሶች መካከል አንዱና በጣም ነውጠኛም ነው እንዲህ ይላል ከእነዚያ ለመጽሐፍ ከተሰጡት ሰዎች በአላህና በመጨረሻው ቀን የማያምኑትን አላህና መልእክተኛው እርም ያደረጉትን እርም የማያደርጉትንና እውነተኛውን ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው ስለዚህ መሐመድ መልእክተኛ መሆኑንና እና ሁሉ ሊታዘዝ የተገባ ምርጥ ምሳሌ መሆኑን አይቀበሉ ይህ እኔ ነኝ በእግዚአብሔርና በመጨረሻው ቀን አምናለሁ ነገር ግን በመሐመድ አላምንም በእግዚአብሔር አምናለሁ ነገር ግን መሐመድ የከለከለውን ነገር መከልከል እንዳለብኝ አላምንም እያለ ይቀጥላል ስለዚህ እኔ የእውነትን ሃይማኖት ከማይከተሉት ሰዎች ወገን ማለት ነው ተዋጓቸው ማለት የግድያ አመልካች ነው ግብርን እስኪከፍሉ ጂዚያን ማለት ነው የተዋረዱ ሆነው የአረብኛው ቃል ትንሽ እንዲሆኑ ተደርገው የሚል ትርጉም ስለዚህ ለዚህ ማውል ለሰላም ኃይሎች ከተገዙ በኋላ ሁለት ገጽታዎች ይኖራሉ። አንደኛው ግብር እና የተለያዩ ታክሶችን መክፈል ነው። የጂዚያ ክፍያ ማለት ነው። ሌላኛው ደግሞ ትንሽ መሆን ነው በመዋረድ ማገልገል ማለት ነው። በስልምና ህግ ውስጥ ይህ ማለት ምን ማለት እንደሆነ መረዳት በጣም አስፈላጊ በመሆኑ እነዚህ ሁለቱ ጽንሰ ሐሳቦች ምን ማለት እንደሆነ በጥልቀት አብራራለሁ። በዚማ ውል ስር የሚኖር ሰው ዚማ ይባላል በእስልምና ሙስሊም ሳይሆን በእስላማዊ ሀገር እንዲኖር የተፈቀደለት ሰው የሚጠራበት ቃል ዚማ ነው ማለት ነው ከእስልምና ሀገር ውጭ የምትኖሩ ከሆናችሁ እናንተ ሀርቢ ናችሁ ማለትም የጦርነት ኢላማ ናችሁ ነገር ግን አንዴ በእስላማዊ ሀገር ውስጥ ከሆናችሁ እናንተ የውልስ ወይንም ዚማ ናችሁ ዚማ መሆን ከትውልድ ወደ ትውልድ የሚተላለፍ የማያቋረጥ ሁኔታ ነው ስለዚህ አንድ ማህበረሰብ ዚማ ከሆነ ከእነርሱ በኋላ የሚመጡት የዘርዘሮቻቸው በሙሉ እስከ መጨረሻው ድረስ የተሸነፉ ሆነው ይቀጥላሉ ማለት ነው ይህ ከጂሃድ ጋር የተያያዘ ነው ዚማ አይሁዶችና ክርስቲያኖች ከጂሃድ በኋላ የሽንፈታቸውን ማካካሻ ከፍለው ሃይማኖታቸውን ጠብቀው እንዲኖሩ የሚፈቅድ ስምምነት ነው በሚደንቅ ሁኔታ ሙስሊም ሊቃውንት እንደሚናገሩት ኢሳ ተመልሶ ሲመጣ ኢየሱስ እንደ ሙስሊም ነቢይ ሰይፉን ይዞ ተመልሶ ሲመጣ ክርስትናን ያጠፋል ዚማም ተግባራዊ አይደረግም ጉዳዩ ሙስሊም ሁኑ አሊያም ትሞት አላቸው የሚል ይሆናል ስለዚህ ኢሳ ወይም ኢየሱስ በስልምና በመጨረሻ ክርስትናን ያጠፋል ዚማም ክርስቲያኖች በሰላማዊ ግዛት ውስጥ እንዲኖሩ ጊዜያዊ ፈቃድ ነው ለዛ ላላማ የዚማ ውል አማራጮች አሉ ዚማ ምርጫ ነው ሰዎች ናቸው በዚማ ስር ለመኖር የመረጡት መስለም ይችሉ ነበር በመሸነፍ ወደ ባርነትና ሞት ሊሄዱ ይችሉ ነበር መልሰው መዋጋት ይችሉ ነበር መሸሽ ይችሉ ነበር በሶሪያና በኢራቅ የሚኖሩ ብዙ ክርስቲያኖች ሸሽተዋል ጂዚያን ከመክፈል ይልቅ የመረጡት ምርጫ ነው በቅርቡ በመካከለኛ ምስራቅ እየሆኑ ስላሉት ጉዳዮች በኋላ ላይ ይናገራል ስለዚህ በዚህ ስርዓት ስር ሙስሊም ላልሆኑት ሰዎች የተቀመጠ ብዙ ምርጫ አለ መሐመድ እዚህ ይገኛል ይህ በሙስሊሞች ከተሰበሰበው ታማኒ ከሆነው የሳሂ ሙስሊም አዲስ ነው ለተከታዮቹ መመሪያን ይሰጣል ሦስቱንም አማራጮች ይጠቅሳል በአላ ስምና በአላህ መንገድ ተዋጉ በአላህ የማያምኑትን ሰዎች ተዋጉ መድበላ ማልክትን የሚያመልኩትን ጠላቶቻችሁ ስታገኙ ቅዱስ ጦርነትን አድርጉ መድበላ ማልክትን የሚያመልኩ የሚለው በአረብኛ አጋሪዎች የሚል ነው ማለት ከአላ ጋር የሆነ ነገር የሚያጋራ ሰው ክርስቲያኖች አጋሪዎች እንደሆኑ ይቆጠራሉ ምክንያቱም ኢየሱስ የእግዚአብሔር ልጅ እንደሆነ ምናሉና ስታገኟቸው ወደ ሶስት ተግባራት ጥሯቸው ከእነዚህም መካከል ለአንዱ ምላሽ ቢሰጡ ተቀብላችሁ በእነርሱ ላይ መጥፎን ከማድረግ ተቆጠቡ ስለዚህ የመጀመሪያው እስልምናን እንዲቀበሉ ጋብዟቸው ተቀበሏቸው እነርሱንም ከመዋጋት ተቆጠቡ ሙስሊሞች ሙስሊሞችን እንዲዋጉ የተፈቀደ አይደለም ትክክለኛ ሙስሊሞች እንዳልሆኑ ወይንም አመፀኞች እንዳልሆኑ ካላረጋግጣችሁ በስተቀር ያ በስልምና የተገለገለ ነው ሁለተኛ እስልምናን ለመቀበል እምቢ ቢሉ ጂዚያን ጠየቋቸው ተቀበሏቸው ከነርሱም ታቀቡ ስለዚህ አታጠቋቸው ግብርን የማይከፍሉ ከሆነና የማይስልሙ ከሆነ ያለህን እርዳታ በመፈለግ ተዋጓቸው ማለትም ግደሏቸው ስለዚህ ሦስቱ አማራጮች እነዚህ ናቸው ስለሙ ዚማን ተቀበሉ ወይንም ሰይፍ አለ ዚማ በዚማ ውል መሠረት በእስልምና ስር የሚኖር ሙስሊም ያልሆነ ሰው ነው በልማዳዊ ነባር የስልምና ህግ መሰረት በስላማዊ ሀገር ውስጥ የምትኖሩ ሙስሊም ያልሆናችሁ ሰዎች ከሆናችሁ ዚማ መሆን ግድ ይላቸዋል ዚማ ካልሆናችሁ በስተቀር የምትኖሩበት ሌላ ምንም አይነት መንገድ የለም ከአውሮፓ የመጣችሁ ጎብኚዎች ወይንም እንደ እርሱ አይነት ልትሆኑ ትችላላችሁ ያ ትንሽ ለየት ይላል በስላማዊ ሀገር ውስጥ መኖሪያቸውን ላደረጉ ሰዎች ደረጃቸውን የሚወስነው የዚማ ህግ ነው በእስልምና ህግ መሰረት በሙስሊም ሀገር የሚኖር ማንኛውም ሙስሊም ያልሆነ ሰው በወታደራዊ ኃይል የተሸነፈው ማህበረሰብ አባል ተደርጎ እንደሚቆጠር ማወቅ ያስፈልጋል ያ በስልምና ሙስሊም ላልሆነ ሰው የሚሰጥ ፈቃድ ነው የተሸነፈ ህዝብ ማሆን ይሄ እዚህ ክፍል መጨረሻ ነው